አንተ ያላረኩትን ጠይቀኝ ኦኬ ምን አረከው ይወጣል አሰቃያት አዎ ለላስ ምን ያላረኩት ነገር አለ አሁን ደሙ ብዬ ብዬ ሲያቀተኝ በየበሽታ ማታ መጣውበት ለማላይ በሽተኛ አረካው በሽተኛ አላረጋ በሽታ ጠመርክባት ምን አይነት በሽታ ጠጓራ አስኳር ኩላሊት ልብ ልብ በሽታ ልቧን ይሄ ሁሉ አንተ ጠመርከው ነው አዎ እኔ ነኝ የጠመርኩት በላ አሁን ሰዓት አልቆ ባስቸኳይ ልቀቃትና ፍሪ the mighty name of Jesus በኢየሱስ ክርስቶስ ማነው ስምሽ? አንቺ ቀይዋ ኢየሩስ ኢየሩስ ከየት ሀገር መጣሽ? ከአዲስ አበባ ኢየሩስ ስኳር አለብሽ? አዎ ሰሞኑን አለብሽ ብለውኛል ኩላሊት አለብሽ? አዎ ያመኛል ጨጓራስ? አለብኝ አለብሽ ኦኬ ይህንን ሁሉ አጋንንት ነው ላይሽ ላይ ጨመረው ከዚህ በኋላ በእነኚህ በሽታዎች የጤና ችግር ከህይወትሽ ላይ ተነስቷል አሜን አሜን አልሽ? አሜን እግዚአብሔርን አመስግኑ ደስ ይበልሽ ደስ ይያለሽ እጂ አሜን አሜን መተሽ ተመሰክራለሽ ለጌታ ለኢየሱስ ክርስቶስ ክብር ይሁን ለኢየሱስ ክርስቶስ ክብር ስጡ አሜን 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 ጸጉሯ ላይ ነው ጸጉሯ ላይ አስደከም ከማበጠሪያ የቱጋ ከማበጠሪያ ወስጄ ጸጉሯ ላይ ጸጉሯ ላይ አስደከም 20 አመቴ ነው ማን ነው 20 አመቴ አሰገደች አሰገደች አዎ አንተ አሰገደች ካሳ ጸጉሯ ላይ ተቀምጣ በቃ ማህጸኗ ላይ እግሯ ላይ ልጇ ላይ ቅላቷ ላይ እዚህ ላይ ቁጭ ብዬ ልጆቿ ላይ ሁለት ወር ነው የቀረኝ ልገላት ልትገላት ልገላት እኔ ነኝ ነው ልጆቿንም ይቻለው እልልታ ጭብጨባ ለኢየሱስ ክብር በኢየሱስ ስምጣ ተነሽ ተነሽ ማን ነው ስምሽ? አበበች። ድክም አለሽ? ድክመኝ። ደከመሽ? አብዬ ከየት አገር መጣሽ? ከአዲስ አበባ። ባለቤቴም ልጄ ማለትሽ ምንድነው? ኦርቶዶክስ። ኦርቶዶክስ። እግዚአብሔር ኦርቶዶክስን ይባርክ። ከማን ጋር መጣሽ? ባለቤቴም ልጄም አለ። አሃ ባለቤቷ ማን ነው ባለቤቷ? ያሬድ። ያሬድ። ልጄም አለ። ልጇስ ማን ነው ስሙ? ቅዱስ ያሬድ። ቅዱስ ያሬድ ነው እስቲ አሜን ያሬድ ዝቅ አድርገው ምን ናት እሷ ባለቤቴ እሱ ምን ነው ልጄ እ ልጄ እቺ ሴት ራሷን ያማታል አዎ በጣም ያማታል አዎ ያማታልና ያንተን ቻናል ነው ብዙ ጊዜ የምትከፍተው ታያለች ቻናል ብዙ ጊዜ ታያለች አሁን ሁሌ በቃ ምንድነው ሃይማኖት አንተ እኔ በጌታ ነኝ ግን አዎ እሷ ደግሞ እሷ ኦርቶዶክስ ናት አዎ ኦኬ እኔ ምልሽ ማነው ስምሽ አበበች አበበች አዎ ስምኝ አበበች ይሄንን አጋንንት ጭንቅላትሽ ላይ ኦ የሆነች አሰገደች አሰገደች ማለች አሰገደች ማለት ቤተሰቦች ጎረቤት ናት ጎረቤት ናት አሃ ኦኬ ስሚኝ እላይሽ ላይ ድግምት ነበረ ከዚህ ከጸጉሮሽ ላይ ተወስዶ የተሰራ የድግምት ስራ ነበረ ልጅሽሽን ቤትሽን ሁሉ የሚበጠብጥ አንቺን ደግሞ በሽተኛ ማረግ ልጅ አለኝ እሱም ያመዋል እዚህ ያመዋል ከዚህ በፊት ወስዶ አሁን መንፈሱ ሲወጣ ቤት ውስጥ ያስመረራችሁ ነገር ሁሉ ተነቅሎ ወጥቷል አሜን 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 አበበች አበበች ኢየሱስ ክርስቶስን ትቀበያለሽ ዛሬ አዎ ቀበላለሁ በቃ ታቦራ ባጋዲ ኢየሱስ የተባረከ ይሁን አበበች ኢየሱስን ምን እላለሁ አለች እቀበላለሁ አለች አንዴ ሰው አሜን ይበል እሺ ስጋውን በላ ንቀቀይ እሺ ምን አረጋው አልቻለም ለከን ከቁኝ እንደቀም ኦኬ አትችልም እሱ ምን አረጋው እሱ አይ ምን ምን አረጋው እሱ አሜን ዛሬ አንድ ትልቅ ነገር ይሆናል
አንድ ትልቅ ነገር በህይወታችሁ ላይ ሆናል በቃ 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 ሶስታችሁ አመለጠች ዛሬ ያዛመለጠች አመለጠች ዛሬ በቃ እሺ ሰዓታችሁ አልቋል ሶስታችሁም ልቀቁና ለልታ ጸጸባ ኢየሱስ ክብር ምናልከኝ ባዶ ቤት ባዶ ቤት ዋው እና ያናድዳል ዋው ያናድደኛል ኦኬ ባዶ ነኝ ምን ልታረጋት ነው የምትፈልገው ምን ልታረጋት ነው የምትፈልገው ባዶ አርቂያታለሁ ከምት ተድዳሯ በትኛለሁ ልጇንም በትኛለሁ ምን ልታረጋታ አሃ ትዳሯንም አለያይታ አለያይቻለሁ ልጅ የኔርኮ አንተ ነህ አው ሁሌ ልጄ ትላለች ኦኬ ይወዳታል ግን ሊጠጋት አይችልም ባሏ ባሏ እንዲጠላት ነው የምታረገው አው ተማራቸዋል ማለት አው ኦኬ አንተስ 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 አንተ እስ አንተስ ምን አረከ እሺ አቃጠለችኝ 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 እያየች ከቲቪ በቲቪ አቃጠለችኝ እቅልቤላ አቃጥላታለሁ እያየ ተቃጠልካት ትወዳለች እኔ ምን አለ ቢወጣልኝ ደስ ትላለች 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 እሺ አንተስ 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 ተቃጠልኩ አንተ ተቃጠልክ ኦኬ ምን አረካት እሷ ልገላት ነው ልትገላት ፈልጋለሁ አው ልትገላት አው አው ልትገላት ፈልጋለሁ አንከራት ታታለሁ አንከራት ታታለሁ አንከራት ተትኳት ስንት ሆናችሁ እሷ ላይ ያላችሁ ብዙ ነን ብዙ ናችሁ ብዙ ነን ስንት ቆጥራችሁ ባዶ ነች ባዶ ባዶ እናረጋታለን ባዶ ታረጋታለን አው እዚህ ራሱ እንዳትመጣ አንፈልግም ነበርኩ በግድ ነው የመጣች ኦኬ አንተስ እዛ መጨረሻ ያለው መጨረሻ ያለው መጨረሻ ያለው እሺ አይ ኦኬ ማለት አቃጠልኳት አንድ ቀራጠትኳት እንዳትማር ወይ እንዳትማር ወይ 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 እንዳትማር አረካት አቃጠልካት ይወጣ ነው ብላሽ ኦኬ ሰዓታችሁ አልቋል ሰዓታችሁ አልቋል ሰዓታችሁ አልቋል ያዝ ሰዓታችሁ አልቋል በጌታ በኢየሱስ ክርስቶስ ስም ሁላችሁ ልቀቁና አው ፋይ ጂሰስ ኔም ኦ ሪቫ ጋንዲያ ሮኮስ ቲያ ፍላራ ባባ ኦኬ ተነሽ እቴ ነፃ ነሽ አይዞሽ ተነሽ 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 ነፃ ነሽ ተነሽ ቆሚ ነፃ ነሽ ነፃ ነሽ ነፃ ነሽ ነፃ ነሽ ነፃ ነሽ ነፃ ነሽ ላሊት ልጃል ማድብኝ ነበር እዚህ ድብ ተናግሮኛል እግዚአብሔር ሆይ አንተ ተናገርከኝ ሌላ ምንድነው ህይወት የማይፈታ ይላል ባውሬ እዚህ ጸልይ ዋጋኛል መጸለይ አልቻልኩ ኦ ጌታ ኢየሱስ ዛሬ ፈቶሻ ጌታ ጋር መጣሽ እዴ እዚህ ደግሮ ዘይት ነው የተወለድኩት ወለጋ ነኝ ጌታ ይፈታ ይዋጋኛል ጂሰስ አምጣት ወደዚህ ቅባት አምጣት ወደዚህ ጌታ ነው መስግን እግዚአብሔር ሃሌሉያ አሜን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ ነው